እንኳን አደረሳችሁ ያልን በድጋሚ እንግዲህ ወደ ከተያው ዝግጅታችን እንድናመራ ነው ስናመራ የምናገኘው አርት ነው አንድ የጥበብ ስራ ከስቱዲዮ ወጣ ብለን የምናይበት ሰዓት ላይ ነው የደረስነው በጣም ጥሩ አዎ እንግዲህ ጥሩ ቆይታ ያደረግን ነው በቀጣይ ቆጭ ቆጭ ፕሮግራሞች ይቀርናል በድጋሚ መልካም ቆይታ መልካም ባል ይሁንላችሁ አንተ ገንዘቤን አትመልስ አረምንሳለሁ መልካም ቆይታ ሰላም እንዴት ዋላችሁ ሜታል አርቲስት አሜን ባድግ ባላለሁ ባለተዳርና የሶስት ልጆች አባት ነኝ የተሰማራሁት በብረታ ብረት ስነ ቅርጽ ስራ ላይ ነው ግቡና እንግዲህ ቀረውን ስራዎችን ተመልከቱ ጀመረ ይሄንን ልንገራችሁ ይሄ እንግዲህ ምን አስቤ ነው የሰራሁት መድፍ እንደምናቀው በታሪክ ያው መድፍ የጦር መሳሪያ ነው እኔ ደግሞ አሁን ላይ እሱን ሳቤ ወደ ሌላ መልክ ቀይሬ የሰራሁት ስራ ነው ይሄ የምታዩት እስክሪብቶ ነው ሳይዙ ሜትር ከ20 ነው ይሄ 50 ሴንቲሜትር ነው የጋሪው ጎማ ማለት ነው እና ከዚህ በኋላ ንግግራችን በሰላም ይሁን ከዚህ በኋላ ንግግራችን በጠረጴዛ ዙሪያ ይሁን ጦርነት ይብቃ ቶክስ ይብቃ እርስ በርስ ግጭት ይብቃ ዘረኝነት ይብቃ በንግግር በመደማመጥ ይሁን የሚል ሐሳብ ያስቤ የሰራሁት ስራ ነው አላስካ አካባቢ የሚገኙ ትልልቅ ላይፍ ሳይዝ ቡል ናቸው ይሄ አሁን በህይወት ምናገኘው ወደ አላስካ ወደ ራሻ በረዶማ አካባቢ የሚገኝ የቡል አይነት ነው የሚመዝነው 900 ኪሎ ግራም ወይም 9 ኩንታል ይመዝናል ማለት ነው ሳይዙን አልጨመርኩትም አልቀነስኩትም ራሱ ላይፍ ሳይዝ ነው የሰራሁት ልክ እንደ ሌሎቹ ስራዎች ይሄም በጊር በትልልቅ የመኪና ስፔሮች ካቴናዎች ኩሽኔቶች ጋር የተገጣጠመ ስራ ነው እንደምታዩት የፍየል ቅርጽ ነች ያው ሙሉ ለሙሉ የተሰራው ከብረት ነው ለመግለጽ የፈለኩት የቡናን ግኝት ወይም ዲስካቨሪ ኦፍ ኮፊ የሚለውን እሳቤ ለማምጣት በስራዬ ወይም በመሰራው ስራ ወይም በመሰራው ስነ ቅርጽ ያንን መግለጽ ፈልጌ የሰራሁት ስራ ነው ይሄ ቅጠሏ ነው እንግዲህ አንገቷን እንደዚህ ቀና ያለችበት ምክንያት ገና ቅርንጫፉ ስራው ስላላለቀ ቅርንጫፉ ጠቅላላ ወደዚህ እየቀጠነ እየመጣ ወደ አፏ ይመጣል እዚህ ጋር አፏ ላይ የሚገባው የቡና ፍሬ ነው ማረገው መጨረሻ ላይ ቡናው መጀመሪያ ያገኘችው ያው ፍየሏ ነች ካሊድ ልክ ፍየሏ ቡናውን የቡናውን ፍሬ በልታ ስትዘል አይቶ ኤክሳይት ሆኖ ቡናን ያወቀበት መንገድ ነው እና ሙሉ ለዚህ ነው ታይትሉን ዲስካቨሪ ኦፍ ኮፊ አልኳት ወይም የቡና መገኘት ወይም የቡና ግኝት ብዬ ሰየምኳት ማለት ነው እንግዲህ ያሉት ስራዎች ከሞላ ጎደል ይሄን ይመስላሉ ይሄ እንግዲህ የአርትና የስነ ቅርጽ ስራዎችን የምሰራበት ስቱዲዮዬና የተለያዩ ስራዎች የምሰራበት ወርክሾፔ ነው በቅርብ ደግሞ ከወር በኋላ ፓሪስ ኤግዚቢሽን ተጋብዣለሁ እግዚአብሔር ከፈቀደ እዛ ላይ ይገኛለሁ ብዬ አስባለሁ አሁን ቼክ ሪፐብሊክ ኤምባሲ ውስጥ ኤግዚቢሽን ያሳየኋቸው እቃዎች አሉ እሱን አሁን አብረን ሄደን መመልከት እንችላለን ከዚህ ሲንጀምር እንግዲህ የተሰራው ሙሉ ለሙሉ ከብረት ነው ያው አንበሳ በእንቅስቃሴ ላይ ወይም አታክ ሲያረግ ወይም ሲያጠቃ ያለ እንቅስቃሴ እሱን ዲፋይን ለማድረግ የተጠቀምኩት ስነ ቅርጽ ነው
ባላንሱን ለመናገር ያህል ባላንሱ እንግዲህ እንደምታዩት ባንድ እግሩ ነው የቆመው። እሱን ባላንስ ለመጠበቅ የተጠቀምኳት ሃርድ ኤንድ ታፍ የሆነች ብረት አለች። ግን እቺን መታህል ትንሽ የብረት ነች እንደምታዩት። ይሄንን የሚያክል ሰውነቱን የተሸከመችው እሷ ነች። በዛ ላይ እንዲንቀሳቀስ አድርጌ ነው የሰራሁት። ይንቀሳቀሳል፣ ይሽከረከራል ማለት ነው ባላንሱን ጠብቆ። ይሄን ቴክኒክ ተጠቅሜ እንግዲህ የሰራሁት ስነ ቅርጽ ነው። ወደ ኤግሉ ደግሞ ስንሄድ ሙሉ ለሙሉ የተሰራው ማንኪያና ቢላዋ ነው። ማንኪያ 800 ያህል ማንኪያ ፈጅቷል። ቢላዋ 64 ቢላዋ ፈጅቷል። ያው ሲጀምረው ሁልጊዜም በአሮጌ እቃ ነው የሚጀምረው። ካጠረኝ ብቻ አዲስ ጭማሪ ይጠቀማለሁ ማለት ነው። እንቅስቃሴም ይሄ ሊያርፍ ሲል ያለ የጭልፊት ምስል ነው፣ ወይም የጭልፊት ስነ ቅርጽ ነው ማለት ነው። ይሄ እንደምታዩት ግንድ አስመስዬ የሰራሁት የመኪና ብሮንዚና ብሮንዚና የሚባለው ክፍል ነው። አራት ብሮንዚና ናቸው። እነሱን ቀጣጥዬ ግንድ እንዲመስል አድርጌ የሰራሁት ነው። ያ ካምቢዮ ነው። ካምቢዮ ወደታች ስር የመምሰል ነገር ስላለው በዛውም የጭልፊቱን ሙሉ ክብደት መቋቋም እንዲችል አድርጌ ባላንስ እንዲያደርግ አድርጌ የተጠቀምኩት እቃ ነው። ወደዚህ ስንመጣ ደግሞ እቺ ኦስትሪች ወይም በእኛ በአማርኛ እሰጎን ትባላለች። እሷንም ሙሉ ሰውነቷን ያው በብረት ነው የተሰራው። በተለያዩ ማቴሪያሎች የመኪና እቃዎች አሉ፣ የሞተር ሳይክል እቃዎች አሉ፣ የሎቤድ ስፕሪንጎች አሉ፣ ትልልቅ የብረት ጊሮች አሉ። እንደምትዋት እሱን እቃ ተጠቅሜ ቅርጿን ዲፋይን ለማድረግ ሞክሬ ያለው ከሞላ ጎደል ያሰብኩት ነገር ያው መጥቷል። አብዛኛውን ደግሞ ባህላዊ የሆኑ ቢላዋዎች አሉ ክንፏ ላይ የተጠቀምኩት። እሱም የውስጥ እስክለተኗን ወይም የውስጥ ቅርጿን ወይ ስነ ቅርጿን ለመግለጽ የፈለኩበት መንገድ ነው። ከሞላ ጎደል እሱም ቢሆን መጥቷል። ባላንሷን ደግሞ ስናወራ እንደምታዩት በአንድ እግሯ ነው የቆመችው። ኦልሞስት አንድ ኩንታል ከሀያ ትመዝናለች፣ ግን በአንድ እግሯ ነው የቆመችው። ይህን ባላንስ ለማምጣት የተጠቀምኩት አንደኛው እግሯ ላይ ጠንካራ ብረት ሃርድ ኤንድ ታፍ የሆነ ብረት ነው የተጠቀምኩት። ግራ ቀኝ እግሯ ከግራ እግሯ ልዩነት አለው ጥንካሬ። ይሄኛው አየር ላይ ስለሆነ ብዙ ክብደት ስለማያስፈልገው ከዛኛው የጥንካሬ ልዩነት አለው። የብረቶቹን ባህሪ ማወቅ ያስፈልጋል የግድ። ባላንሱን ለማምጣት የብረቶቹን ካራክተር ማወቅ ያስፈልጋል። ይሄ እንግዲህ ከሰራዋቸው ስራዎች ትልቁና ቻሌንጅ ያደረገኝ ስራ ነው። እንደምታዩት ሳይዙ ወደዚህ 3:50 ነው፣ ወደ ላይ 2:70 ነው። ካሉት ናቹራል ፈረሶች ወይም ከተፈጥሮ ፈረሶች ሳይዙን ትንሽ ከፍ አድርጌ የሰራሁት ስራ ነው። እችም እንግዲህ ዜብራ ነች። እነዚህ በዚህ ሳይዝ አብዛኛውን በዚህ ሳይዝ የሚገኙት ዜብራዎች ወደ ታንዛኒያ አካባቢ የሚገኙ ናቸው። ግዙፍ ግዙፍ ናቸው እና ያንን ሳይዝ ነው ሙሉ ለሙሉ መጠቀም የፈለግኩት። የተፈጥሮውን ሳይዝ ነው መጠቀም የፈለግኩት። እችም እንደ ሌሎቹ በሁለት እግሯን የቆመችው ለምን? እኔ ሁልጊዜ ስሰራ ቻሌንጅ የሚያደርገኝ ስራ ነው መስራት የምፈልገው። በአራት እግሯ መቆም ትችላለች። እሱን ማንም ሰው ሊሰራው ይችላል። ቻሌንጅ ሊያደርገኝ የሚችለውን ስራ ነው መርጬ የምሰራው። እዚህ ሁለት እግሯ ላይ ያለ ጥንካሬና ኋላ እግሯ ላይ ያለ ጥንካሬ አንድ አይነት አይደለም።
ይሄ እግሯ እስከ ስፓይናል ኮርዷ ድረስ ወጥ የሆነ ፓይፕ ነው የተጠቀምኩት። ውስጥ ለውስጥ ቱቦ ነው የተጠቀምኩት። ለምን? ሰውነቷን ተቋቁሞ ባላንስ አርጎ መቆም እንዲችል ማለት ነው። እቺ ወደ 2 ኩንታል ተመዝናለች። ያንን ይሄን 2 ኩንታል የሚመዝን ነገር ነው በሁለት እግር እንዲቆም ያረኩት። ሴንተር ኦፍ ግራቪቲውን ጠብቆ ባላንሱን ጠብቆ እንዲቆም እንዲችል አርጌ ሰርቻለሁ። ያው እንደ ሌላው የመኪና ጊር አለ እዚህ ጋር ፕላቶ ፍሪሲዮን ሸራ የሞተር ሳይክሎች ጊሮች ኩሽኔቶች እንደምታዩቸው ተጠቅሚያለሁ። እንቅስቃሴውን ይወክሉልኛል ብዬ የምጠቀምበት ቦታ ላይ ለምሳሌ እዚህ ጋር ኩሽኔት ነው የተጠቀምኩት። ሙቭመንት አለው እንቅስቃሴዋን ያሳይልኛል ብዬ የተጠቀምኩት ማቴሪያል ነው። ይሄም እዚህ ጋር ጊር ነው የብስክሌት ጊር ነው የተጠቀምኩት። ይሄ ሙቭመንቷን ለማሳየት ነው ያላትን እንቅስቃሴ ለማሳየት የምጠቀመው መንገድ ነው ማለት ነው። ይሄ እንግዲህ በታሪክ እንደምናቀው ከብዙ ዘመናት በፊት የነበረ እንስሳ ነው የሚባለው። ያው ዳይኖሰር ይባላል። ፒኮክ ነች። ልክ ቀደም እንዳየ ነው እግሩ ላይ የተጠቀምኩትን ማቴሪያል ነው እዚህም የተጠቀምኩት። ክንፏ እንደምታዩት ሙሉ ለሙሉ ማንኪያ ነው። ቅርጹን ለማምጣት ሞክር ያለው የክንፏን ቅርጽ። ይሄ ባለኮፍያ ሚስማር ነው እዚህ ጋር። ይሄ ባለኮፍያ ሚስማር ነው። ላባዋ ደግሞ ሽቦና ዋየር ሜሽ ወደዛ ሊቀራረብ ይችላል ብዬ ባሰብኩት መሰረት ሰርቻለሁ። አንገቷ ላይ ያለው ከዚህኛው ማንኪያ የተቆረጠውን አንገቷ ላይ ተጠቅሚያለሁ ማለት ነው። ይሄን ስራ የጀመርኩት ያው ከልጅነቴም ታለንቱ አለኝ ከዛ ተነስቼ ነው የመጣሁት ወደዚህ ስራ። ግን ዋናው ሙሉ ጊዜን አሁን ሰጥቼ መስራት የጀመርኩት ከ3 አመት በፊት ነው። ወደ እነዚህ ደግሞ ቅርጽ ስገባ ያነሳሳይ ነገር ከ2 አመት በፊት መንግስት ስለዚህ ስለ ሪቨር ፕሮጀክቱ ለህዝብ ሲያሳውቅ እኔም እዚህ ነገር ላይ ምንድነው መስራት ያለብኝ በቃ የሆነ ነገር መስራት አለብኝ ቋሚ ነገር መስራት አለበት በያሰብኩኝ ያው በሙያዬ ነው ለሰራም ይችላል። እነዚህ ነገሮች እንግዲህ በራሴ ተነሳሽነት ማንንም ሰው ሳያግዘኝ በራሴ ባለኝ አቅም ተነሳስቼ ወደዚህ ስራ ውስጥ ገባው። እንግዲህ አሁን ለነዚህ ለሪቨር ፕሮጀክቶቹ ቢየን እየሰራሁት ካንዳንድ ከመንግስት አካላት ጋር እያወራሁ ነው። እንግዲህ የሆነ ቦታ ይደርሳል በያስባለሁ። በዛ ተነሳሽነት ነው እንግዲህ ወደዚህ ስራ የገባሁት ማለት ነው። እንግዲህ ስራዎቼ ከሞላ ጎደል ይሄን ይመስላሉ። ማመስገን መፈልገው አካል አለ። በመጀመሪያ ደረጃ ያው እዚህ ያደረሰኝን እግዚአብሔርን አመሰግናለሁ። በሁለተኛ ደረጃ ቤተሰቦቼን አመሰግናለሁ። በሶስተኛ ደረጃ ላመሰግን የምፈልገው ይሄን ኤምባሲና አምባሳደሩን ምክንያቱም ይሄን ኤግዚቢሽን እንዳዘጋጅ ቦታ ስለሰጡኝ ስለተባበሩኝ ላመሰግናቸው ወዳለሁ ማለት ነው።